በኢትዮጵያ ቅደም ሲል 15 ከመቶ ደርሶ የነበረው የኮሮና ቫይረስ ስርጭት ምንም እንኳን ወደ 500 ዝቅ ቢልም ይህ የመያዝ ምጣኔ መቀነስ ግን ወደ መዘናጋት ሊወስደን እንደማይገባ ተነግሯል ይህንን ያሉት የኢትዮጵያ ህክምና ማህበር ፕሬዝዳንት ዶክተር ተግባሪ ግዛው ሲሆኑ እንደ ዶክተሩ ገለጻ ከግንቦት መጀመሪያ አንስቶ እስከ ሰኔ አጋማሽ ድረስ በተከታታይ የታየ ያለውን የቁጥር መቀነስ በመመልከት ከመዘናጋት ይልቅ ቫይረሱ በሶስተኛ ዙር ተመልሶ እንዳያገረሽ መጠንቀቅ አስፈላጊ ነው ብለዋል አቤል አበበ ከዚሁ ጋር ተያዥ የሆነውን ጥንቅሩ እንደሚከተለው ያስመለክተናል ከመጋቢት 2012 ዓ ም ጀምሮ አገራችንን ጭንቅ ውስጥ ከቶ የዘለቀው ብሎም በብዙዎች ጓዳ የማይረሳ የልብ ጠባሳን ያስቀምጠው እንግዳ ቫይረስ ምድራችን እስከ መቼውም በማትረሳው መልኩ መላ እንቅስቃሴዋን ካመሰቃቀሉ ክስተቶች አንድ ሆኖ ተመዝግቧል አልጨበጥ ብሎ ሊያዥ ለገናዥ ያስቸገረው ኮቪድ-19 አንድ ብሎ ከጀመረባት ከቻይናዋ ዋን ከተማ በተነሳ ሁለት ዓመት ባልሞላ ጊዜ ውስጥ ከ 8 ሚሊዮን በላይ የምድሪቱን ዜጎች ለህመም ዳርጎ ከ3 ሚሊዮን 916 በላይ ሰዎችን ደግሞ የመኖር ጉጉታቸውን ነጥቋል ይህን ጉዳይ በደንብ እናስበው እነዚህ ከ ሚሊዮን በላይ የዓለማችን ዜጎች የአንዳችን እናት የሌላችን አባት አሊያም እህትና ወንድም አክስትና አጎቶቻችን ናቸው ይህ ለጉዳዩ ባለቤት ከቁጥር መጉደል የተሻገረ አለፍ ሲልም በድንገተኛ አላፊ ጎርፍ ወዳጅን እንደመነጠቅ ያለ ህመም ነው ሆኖ ብዙ ጎጆዎች ጨልመዋል አሁን ግን በተለይ በሀገራችን በቫይረሱ እንደተያዙ ብሎም ህይወታቸው እንዳለፉ የሚነገረን ዜጎች ቁጥር ማሽቆልቆሉን ተከትሎ ቫይረሱን አሰናብተን የሸኘን ያክል ሁሉ ነገር ቀድሞ ወደነበረበት አካሄዱ የተመለሰ ይመስላል ይህ እኔም አንተም አንቺም ላይ የሚስተዋል መዘናጋት ነው ስለ መዘናጋታችን ከማውራታችን በፊት ከሰሞኑ በቫይረሱ የሚያዙ የሚሞቱና ጽኑ ታማሚ የሆኑ ዜጎች ቁጥር ምን ያህል አሽቆለቆለ የሚለውን እንመልከት መልከታችን የሚዳስሰውም ከሰኔ 11 እስከ ሰኔ 17 2013 ዓ ም ያሉትን ቀናት ይሆናል ከነዚህ ሰባት ቀናት ውስጥ ሰኔ 14 አገራዊ ምርጫ የተካሄደበት ቀን እንደመሆኑ በጤና ሚኒስቴር በኩል ምንም አይነት ሪፖርት አልተደረገምና የቀሪዎቹን ስድስት ቀናት ድምር እንመልከት በእነዚህ ስድስት ቀናት ውስጥ 31 ዜጎቿን የመረመረችው ኢትዮጵያ ከዚህ ቁጥር ውስጥ 72 በኮቪድ-19 የተያዙ ዜጎችን ብቻ ነው ያገኘችው እውነት ነው ይህ የመያዝ መጠን ማነሱን ሊያሳይ ይችል ይሆናል ነገር ግን እዚህ ጋር ለስድስት ቀናት ብለን ያስቀመጥነው የመመርመር አቅማችን ያደጉ አገራት በአንድ ቀን ከሚያካሄዱት ምርመራ በሁለትና ሶስት እጥፍ እንደሚያንስ መገንዘብ ግን አስፈላጊ ነው ስንቀጥል ሰኔ 11 ላይ 14 የነበረው የሟች ዜጎቻችን ቁጥር እሰየው በሚያስብል ሁኔታ ከሰኔ 12 ጀምሮ ከፍ ሲል አራት ዝቅ ሲል ደግሞ ሁለት ወደ መሆን ወርዷል ይህ ማለት ግን ጥንቃቄ ማድረጋችንን ካልጠበቅን መልሶ ከፍ ሊል የሚችል ቁጥር ነው ምንም እንኳን ካለፉት ጊዜያት አነጻጽረን በእነዚህ የሳምንቱ ቀናት የሟቾች ቁጥር እንደቀነሰ ቢሰማንም ድምር ቁጥሩ ግን ሰውን ለመሰለ ክቡር ፍጡር ትንሽ የሚባል ቁጥር አይደለም በስድስት ቀናት ውስጥ ብቻ 31 ዜጎቻችንን በዚሁ መከላከል በምንችለው ቫይረስ ምክንያት አተናል እዚህ ጋር የሚያግባባን አንድ እውነት አለ በብዙ ምክንያቶች የተነሳ ቫይረሱ የተሰጋውን ያክል ቀውስ አለማድረሱን ተከትሎ ኮቪድ-19ን ሰግተን ኑሮ ሥራና ማኅበራዊ እንቅስቃሴን በሙሉ የገደብንባቸው እነዛ ጊዜያቶቻችን ዛሬ ላይ መድገም አይጠበቅብን ይሆናል ነገር ግን መተማመኛ ክትባት እንኳን በበቂ ባልተዳረሰባት አህጉርና አገር ውስጥ እየኖሩ ቫይረሱን ይህን ያክል መዳፈር ግን በምንም ስሌት ትክክል ሆኖ ሊገኝ አይችልም በነገራችን ላይ ከ ሚሊዮን በላይ ዜጎች አሉን የምንባል እኛ እስካሁን መከተብ የቻል ነው 1 ሚሊዮን 987927 ወይም 2 ሚሊዮን ያልሞሉ ዜጎቻችን ነው እናስ ድፍረታችን ከየት መጣ ለእኛው የሚተው ጥያቄ ነው እንደው ዝም ብለን ከመሃል አንዱን ቀን መዘን እኒ ብንል እንኳን በቅርቡ ያለፍነው የሚያዝያውር ወር 30 ቀን ሪፖርትን መመልከት በቂ ነው በዚህ ቀን በዚሁ በኮቪድ-19 ጦስ 31 ዜጎቻችን ላይመለሱ ይቺን አለም ተሰናብተዋል ይህም ቁጥሩ ማሽቆልቆል ከጀምረ ገና ቅርብ ጊዜ መሆኑን ይነግረናል በምርመራ መጠናችን እየቀነሰ መምጣት ይሁን ወይም በሌላ ምክንያት ባይታወቅም አሁን ላይ በየቀኑ ከሚመረመሩ ዜጎች ውስጥ ቫይረሱ የሚገኝባቸው ከ በመቶ በታች መሆናቸውም በመነገር ላይ ይገኛል እዚህ ጋር የእኛን ብቻ ሳይሆን የባለሙያዎችንም አስተያየት አንስተን እንደምድም የኢትዮጵያ ህክምና ማህበር ፕሬዚዳንት የሆኑት ዶክተር ተግባር ይግዛው ምንም እንኳን በቫይረሱ የመያዝ መጠን እያሽቆለቆለ መምጣቱ የማይካድ ቢሆንም ይህ ወደ መዘናጋት ሊመራን አይገባም ይላሉ ከ15 በመቶ በላይ የነበረው የመያዝ መጠን መውረዱ መልካም ቢሆንም መዘናጋታችን ወደ ሶስተኛው የወረርሽኙ ዙር እንዳያመራን ግን መጠንቀቅ ያሻል ያሉት ዶክተሩ ቫይረሱን በዚሁ በቃ ለማለት ከዚህ ቀደም የተቀመጡትን የጥንቃቄ ተግባራት አለመዘንጋት ወሳኝ ነው ብለዋል